什么啊？我们的 first 啊，to unlock 阿美。የቅዱስ መርቆሪዎስ ታሪክ። ይህ ታማኝ ምስክርነት የሰጠ ሰማዕት የመጀመሪያ ስሙ ፒሉፓዴር ይባል ነበር። ቃሉ ላቲን ሲሆን ትርጉሙም ታማኝ፣ ሐቀኛ ማለት ነው። የተወለደውም በ271 ዓመተ ምህረት ነው። እርሱም ወላጆቹም ጣዖትን የሚያመልኩ አረማውያን ነበሩ። ከጊዜ ወደ ጊዜ የክርስትና እምነት እየተስፋፋ ስለሄደ ቤተሰቦቹም ክርስቲያኖች ሆኗ። እርሱም ካደገ በኋላ ተምሮና አምኖ ተጠመቀ። ስመ ጥምቀቱም መርቆሪዎስ ተባለ። መርቆሪዎስም ማለት የኢየሱስ ክርስቶስ አገልጋይ ማለት ስለሆነ ይህንኑ ቋሚ መጠሪያ ስሙ ሆኖ ቀረ። በእንግሊዞች የተጻፈው ገድለ ቅዱሳን ባዮግራፊ ኦፍ ሴንትስ የሚሉት እንደሚለው ዜግነቱ ኢጣሊያዊ ሲሆን ስሙንም መርኮሪዮ ብሎታል። የአባቱ ስም ሎሪዮ፣ የእናቱን ስም ደግሞ ክርስቲና እንደሆነ ገልጿል። በየዓመቱ በዓመታዊ ዕለቱ ህዳር 25 ቀን የሚነበበው መጽሐፈ ስንክሳር ደግሞ የአባቱ ስም ኖህ፣ የእናቱ ስም ታቦት፣ የራሱ ስም መርቆሪዎስ እንደሆነ ይገልጻል። በዚያን ዘመን ውትድርና የተወደደና የተከበረ ስለነበረ መርቆሪዎስም ዳኪዮስ ለተባለ ንጉሥ ወታደር ሆነ። ዕለት ከዕለት የሚያሳየው ወታደራዊ ስነ ስርዓትና በሚፈጽመው ጀብዱ ከሌሎች ወታደሮች ይልቅ ተወዳጅነትና ባለሟልነትን አገኘ። ዳኪዮስ ጠላቱን ድል አድርጎ በተመለሰ ቁጥር ድል ያስገኘለትን እግዚአብሔርን ዘንግቶ ድል የሚያስገኝለት ጣዖት እየመሰለው ከጦርነት ሲመለስ ለጣዖት መሥዋዕት የማቅረብ ልምድ ነበረው። ከዕለታት አንድ ቀን ዳኪዮስ መርቆሪዎስን አስከትሎ ዘመተና ጠላቱን ድል አድርጎ በተመለሰ ጊዜ እንደ ልማዱ ለማይሰማውና ለማይናገረው ጣዖት ከስግደትና ከጸሎት ጋር የምስጋና መሥዋዕት አቀረበ። ከደስታው ብዛት የተነሳም ብዙ እንስሳትን በየአይነቱ እየመረጠ ሰዋ። ቅዱስ መርቆሪዎስ ይህን በማየቱ ሰው ድል ለሰጠው ለእግዚአብሔር በመስገድና እሱንም በማመስገን ፈንታ እንዴት ለሰው ሰራሽ ጣዖት ይሰግዳል በማለት ቅር ስላለውና አረማዊነቱም በግልጥ ስለአወቀ በዚሁ ተቀይሞ ወደ ግብዣው ሳይሄድ ቀረ። በዚሁ ጊዜ አብረው የዘመቱ ሌሎች የሰራዊቱ አባላት እኛ ለምታመልከው ጣዖት ስንሰግድና ባደረኸው ታላቅ የምሳ ግብዣና ትእዛዝህን አክብረን ስንገኝ ታማኝ ባለመዋልህ መርቆሪዎስ ትእዛዝህን በመናቅና አንተን ባለማክበር እንሆ አልተገኝም። እንዲሁም ለጣዖት መስገድ የማይፈልግ ሳይሆን አይቀርም አስተያየት ስጥበት ብለው በንጉሥ መሾምና መወደድ የሚፈልጉ ሰዎች አሳጡት። ዳኪዮስም በመርቆሪዎስ ላይ የቀረበውን ክስ ካዳመጠ በኋላ መርቆሪዎስን አስጠርቶ ስለምን ለጣዖት እንዳልሰገደ መሥዋዕትም እንዳላቀረበ እንዲሁም ወደ ግብር እንዳልመጣ ጠየቀው። እሱም ሳይፈራ በድፍረት
እንኳንስ እኔ ለጣዖትህ ልሰግድና መሥዋዕት ላቀርብ አንተም እንዲህ በማድረግህ አዝናለሁ ብሎ መለሰለት። ነገር ግን እኔ እግዚአብሔርን አመልካለሁ፣ ለእርሱም እሰግዳለሁ። ይኸው መሣሪያህንና ትጥቅህን ተረከበኝ ብሎ አውልቆ ወረወረለት። ታማኙ ሰማዕት ቅዱስ መርቆሪዎስ መስቀል ተሸክሞ ወንጌል ይዞ የክርስቶስ ወታደርነቱን በመግለጹ ዶክዮስ በጣም ተናደደ። በግርፋትና በእስራት እንዲያሰቃዩትም አዘዘ። በእስር ቤት ሲሰቃይ ሳለ የሮም ዜጋ ሆኖ በመታሰሩና በመሰቃየቱ የሮም ዜጋ መታሰሩንና መሰቃየቱን ያወቁ መገረፉንም የሰሙ እንደሆነ ሮማውያን ታላቅ ኃይል ያስከትሉብናል። የሚነሳውንም አመፅ ለመቋቋም ስለማይቻል ግዛታችን ሰፊ ነውና በጽኑ እስራትና በግዞት እንዲሰቃይ ወደ ቂሳሪያ እንላከው ሲሉ ተማከሩበት። ዳኪዮስና አማካሪዎቹ በዚሁ በመስማማታቸው ታማኙ ሰማዕት ወደዚያቸው አገር ተላከ። ቂሳሪያም የምትገኘው በምድረ እስራኤል ነው። በቂሳሪያ እስር ቤት ስቃዩንና መከራውን ተቋቋመ። ወንጌል እየሰበከና እስረኞቹን ከአረማዊነት ወደ ክርስትና እምነት እየለወጠ ስላስቸገራቸው ኅዳር 25 ቀን 310 ዓመተ ምህረት በሰይፍ ተከልሎ በሰማዕትነት አረፈ። እንደ ቅዱስ መርቆሪዎስ ላለ ታማኝ ምስክር ዮሐንስ በራእዩ በምዕራፍ 3 ቁጥር 12 ድል የነሳውን በአምላኬ መቅደስ አምድ እንዲሆን አደረገዋለሁ፣ ወደፊትም ከዚያ ከቶ አይወጣም፣ የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሲቱንም ስሜን በእርሱ ላይ እጽፋለሁ ሲል ጽፎለታል። እርግጥም ቅዱስ መርቆሪዎስ ወደ አዲሲቱ ከተማ ወደ ኢየሩሳሌም ገብቷል። አዲስ ስም በስሙ ላይ ተጽፎለታል። ስሙም በአዲስ መዝገብ ተመዝግቦለታል። እንግዲህ ቅዱስ ጊዮርጊስና ቅዱስ መርቆሪዎስ ያደረጉትን ተጋድሎና የፈጸሙትን ተግባር ባጭሩ ተመልክተናል። የሮም ቄሳሮች ይህን ሁሉ ስቃይና መከራ በእነዚህ በሁለቱ ሰማዕታት ላይ የፈጸሙባቸው ስቃይ ዋናው ምክንያት ዓላማቸውን ለማሰናከልና ስራቸውን ለማበላሸት ነበር። ይሁን እንጂ የወንጌል መስፋፋት፣ የቤተ ክርስቲያን እድገት፣ የምእመናን ብዛት ከጊዜ ወደ ጊዜ እየበረከተ ከመሄዱም ሌላ ተግባራቸው በዓለም ሁሉ አስተጋባ። በሌላ በኩል ደግሞ በዚያን ዘመን ስለ ክርስትና እምነት ተነስቶ የነበረው ጭቅጭቅ በቀላሉ የሚገመት አልነበረ። ይህም ለብዙ ሰዎች የሕይወት ጠንቅና ለብዙ ንብረት መጥፊያ ምክንያት ሆኖ አልፏል። ሆኖም የክርስትና እምነት እንደ ብረት ገመድ የማይበጠስ ጠንካራ በመሆኑ ማንም ኃይለኛ የሚበጥስበት አቅም ሊያገኝ አልቻለም። ከዚህም የተነሳ የክርስትና እምነት ከጉባኤ ቀርቦ በብያኔ የሚታገድና በፍርድና በውሳኔ የሚፈጸም ቀላሉ ዝግብ አልነበረም። ይህም ማለት የክርስትና እምነት በተነካካ ቁጥር ግልጥልጥ እንደሚል እንደ ተዳፈነ እሳት እየተያያዘ ውስጥ ውስጡን ከማቃጠል ያረፈበት ጊዜ የለም። ታሞ እንደሚያገግም በሽተኛና ሞቶ እንደሚነሳ ሕያው ነፍስ እየተንቀሳቀሰ ከማስቸገር በቀር የደከመበት ጊዜ አልተገኘም። በይበልጥም በለስላሳ መሬት ላይ ተዘርግቶ እንደገና በቅሎና አፍርቶ 30፣ 60፣ 100 እንደሚያፈራ ንጹሕ ዘር እየበረከተ ከመሄድ አላቋረጠም።
እንዲሁም በቆረጡት መጠን ቅርንጫፉ እየበዛ እንደሚሄድ መልካም ዛፍ ፍሬው እየበዛ ስላስቸገረ ማንም ሊቋቋመው አልቻለ። መልካም ፍሬ የማያደረገ ዛፍ ሁሉ ይቆረጣል ወደ እሳትም ይጣላል ተብሎ እንደተጻፈ የመራራ ዛፍ ምሳሌ ሆነው አምልኮ ጣዖት ግን በቅዱስ ጊዮርጊስና በቅዱስ መርቆሪዎስ ትምህርትና ሞት ተቆርጦ ከነፍሪዮም ተጣለ። ሐዋርያው ቅዱስ ጳውሎስ በኤፌሶን ለነበሩ አህዛብ በምዕራፍ 2 በቁጥር 12 ለተስፋውም ቃል ኪዳን ንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ሲል አስተምሯቸው ነበር። ታማኝ ምስክር የሆኑት ሁለቱ ሰማያታትም ይህን ፈለግ በመከተል በጨለማ ይኖሩ የነበሩትን አይዛብ ያለ ተስፋ ያለ ክርስቶስ ያለ እምነት ያለ ቤተ ክርስቲያን ያለ ወንጌል መኖርና መጽደቅን እንደማይቻል አስተምሯል። በዙሪያቸው ያሉትን ከጨለማ ወደ ብርሃን አውጥተዋል። ከሞት ወደ ሕይወትም አሸጋግረዋል። በዘመናችንም ቢሆን በጨለማ የሚኖሩ እጅግ ብዙ ናቸው። ከጨለማ ኃይል የሚያወጣውን የተስፋ ቃል ሳይሰሙ ከክርስቶስም ጋር ሳይገናኙ ብዙዎች ከዚህ ዓለም በሞት የሚለዩ በርከት ያሉ ናቸው። ይህም ማለት በዚህ ዓለም ሲኖሩ ያለ ተስፋ ያለ ክርስቶስ ከኖሩ በኋላ ከዚህ ዓለም ወደ ወዲያኛው ዓለም የሚሸጋገሩ እንዳሉ ለማንም የተሰወረ አይደለም። ይህም እንደ ቅዱስ ጊዮርጊስና እንደ ቅዱስ መርቆሪዎስ ያሉ ስለ ቤተ ክርስቲያን ሕይወታቸውን አሳልፈው የሚሰጡ እውነተኛ መምህራንን ካለማግኘታቸው ሳይሆን አይቀርም። ምክንያቱም ላልተሰማሩና ከእግዚአብሔር ውጭ ላሉ ሁሉ የተስፋ ጭላንጭል አይታያቸውምና ነው። ይህም ሊሆን የቻለው ሰዎች ራሳቸው የፈጠሯቸው ጣዖቶች መስዋዕት ቢያቀርቡላቸው፣ ስርዓትና ሕግም ቢወስኑላቸው፣ መዝሙርም ቢዘምሩላቸው የሕይወት ብርሃን ሊሰጧቸው አይችሉም ነበር። ግን ሰዎች ለኃጢአታቸው መስዋዕት ሆኖ የቀረበውን የዓለም ብርሃን የሆነውን ክርስቶስን በእምነትና በመልካም ምግባር መመልከት ይገባቸዋል። ከጨለማ ለመገላገል ብርሃንን ማየት የግድ ያስፈልጋልና። ለምሳሌ አንዲት ፀሐይ ለጠቅላላው ዓለም በየቀኑ ብርሃኗን እንደምትሰጥ የታወቀ ነው። በቅዱስ ጊዮርጊስና በቅዱስ መርቆሪዎስ ትምህርት አማካይነት ያደገው የክርስትና ትምህርት ብርሃንም የጨለማ ተመሳሳይ የሆነውን አምልኮተ ጣዖት አጥፍቶ ለዓለም ሁሉ አበራ። ይህም አባባል ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ስብከቱ ከተናገራቸው የሕይወት ቃላት መካከል እናንተ የዓለም ብርሃን ናችሁ ሲል የሰጠውን ምሳሌ ለሁለት ሰማዕታት እንደፈጸሙት ያሳስበናል። በዚህ ምሳሌ የምንመራ የጌታ ደቀ መዛሙርት የሆነ ሁሉ በዚህ ዓለም ላይ በምንመላለስበት ወቅት ለዓለም ሕዝብ ሁሉ ብርሃንን እንደምንሆን ታላቅ ማስጠንቀቂያ ተሰጥቶናል። ጨለማችንን ወደ ብርሃን ይለውጥልናል እግዚአብሔር ይመስገን። አዲስ ሕይወት በሚሰጠውም በዚህ ብርሃን ወጋገን የምንመራ ምእመናን ሁሉ በቁጥር ከመብዛታችንም በላይ እንደተባለው ከሰራንበት የእግዚአብሔር ጸጋ በሕይወታችን ደስተኞች በመሆናችን አልፎ የኃጢአት ኃይል አይገዛንም። በሌላ በኩልም ደግሞ እንደ ቅዱስ ጊዮርጊስና እንደ ቅዱስ መርቆሪዎስ ሞትን ስለማንፈራ
አዲስ ፍጥረት በመሆን ስራችን ለብዙዎች ተረፋ። ቀደም ብሎ እንደተገለጸው እኛንም እናንተ የዓለም ብርሃን ናችሁ ይለናል። ይህንንም ሁለቱ ሰማያታት በተግባር እንደገለጹት ሁሉ እኛም በስራ እንድንገልጸው ይፈለግብናል። በብርሃን የማይሰራና የማይታይ ነገር ስለሌለ ሁላችንም በእንዲህ ያለው ስም ተሰይመናል። መሰየም ብቻ አይበቃ፣ ብርሃን ከሆነ ለሌላው መብራት ይሆን እንድናበራ ኃላፊነት ተጥሎብናል። ለሰው ልጅም ከብርሃን የበለጠ ጠቃሚና መድኃኒት ፈጽሞ እንደሌለ የታወቀ ነው። በዚህ አኳኋን ይህን ቃል የምንሰማ ሁላችን የተቀበልነውን ብርሃን በየስፍራው እየተዘዋወርን እንድናበራ ተልከናልና ስራችን በሰው ሁሉ ፊት ይብራ። አዲስ ሕይወትንም ለማትረፍ በስራ እንሰለፍ ሲሉ መልእክታቸውን ያስተላለፉት አለቃ ነቢየ ልዑል ዮሐንስ ናቸው። አሜን። ሁላችንን ለሰው ለመትረፍ ብርሃናችንም በሰው ሁሉ ፊት ይበራ ዘንድ ይህን ብርሃን በየስፍራው እየተዘዋወርን እንድናበራ በጌታ ቃል ኖረን በጌታ ቃል እንድናኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃድ ይሆንልን። እናቱ በምልጇ ቅዱሳን ሰማዕታት ሊቀ ሰማዕቱ ቅዱስ ጊዮርጊስ ሰማዕቱ ቅዱስ መርቆሪዎስም በተራዳኢነት በተጋድሎ በማጽናት ጻድቃን ሰማዕታት አባቶቻችንም ሁሉ በጸሎት ይርዱን። አሜን። ሉል እግዚአብሔር ያውቅ።
እኛንም ለምስጋና አጽና ለዘላለም